ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምንሰነበታችሁ ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል በዛሬው ፕሮግራሜ የምነግራችሁ ሚስቶች ወይንም ሴት ልጅ ግንኙነት ለማድረግ እምቢ የምትልበት ወይንም ወንዱን ግንኙነት አላረግም ብላ የምትከለክልበትን መሰረታዊ ስምንት ምክንያቶች እነግራችኋለሁ በዋናነት ይህን ሀሳብ ዛሬ ማንሳት የወደድኩት በርካታ ወንዶች የትዳር የፍቅር አጋራቸ ናቸው ግንኙነት እናድርግ ብለው ሲጠይቋት የተለያዩ ምክንያቶችን ሴቶቹ እየፈጠሩ ከግንኙነት ይሸሻሉ ወይንም ከዛ ወንድ ጋር ወሲብ የማድረግ ፍላጎቷ እንዲቀንስ እንዲጠፋና እምቢ እንድትል የሚያደርጓት ነገሮች አሉ በዚህ ጊዜ በርካታ ወንዶች የሚያስቡት ከኔ ጋር ግንኙነት ማድረግ እምቢ ያለችው ጠልታይ ነው ወይም ደግሞ ሌላ ወንድ ይዛብ ነው ከሌላ ወንድ ጋር ግንኙነት እያነገች ነው ለዛ ነው ከኔ ጋር ግንኙነት ማድረግ እምቢ ያለችው እያሉ ወንዶቹ የተለያየ ቅራኔ ውስጥ ይገባሉ በዚህ የተነሳ ትዳራቸው ውስጥ ፍቅራቸው ውስጥ የተለያዩ ችግሮች ይፈጠራሉ በዋናነት ለምንድን ነው ሴቶች ወሲብን የሚከለክሉት ወይንም ከወንዱ ጋር ግንኙነት የማድረግ ፍላጎታቸው የሚቀንሰው እና እምቢስ ከማለት የሚያደርሳቸው ምንድን ነው የሚሉትን እናያለን በዋናነት አንድ ሴት ግንኙነት ልትከለብክል የምትችልበት ስምንት መሰረታዊ ምክንያቶች አሉ ወንዶች እነዚህን ነገር ማወቅ ይኖርባቸዋል እነዚህ ምንድን ናቸው በዝርዝር እናያቸዋለን ዶክተር የሆናስ ነኝ አብራችሁን ቆዩ ለቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በዚሁ አጋጣሚ እየነገርኳችሁ በዝርዝር ወደምናየው ጉዳይ ልግባ በመጀመሪያ ደረጃ አንድ ሴት ወሲብ የማድረግ ፍላጎቷ የሚቀንሰው ወይንም እምቢ የምትልበት ምክንያት ምንድን ነው የሚለውን ስንመለከት የመጀመሪያው ልጅ የወለዱ ሰሞን ነው እንግዲህ በተለይ በተለይ አንድ ሴት የመጀመሪያ ልጇን ከወለደች ሙሉ ለሙሉ ትኩረቷ ልጇ ላይ ይሆናል በዚህ ጊዜ ለወንዱ ወይንም ለባሏ የምትሰጠው ትኩረትና ጊዜ ሊቀንስ ይችላል ይሄ ሁሉም ላይ ነው ማለት ሳይሆን አንዳንድ ሴቶች ላይ የሚከሰት ነው ልጅ ከመውለዳቸው በፊት በደንብ ግንኙነት ያደርጉ ነበረ ሴቷ ለወንዱ በደንብ ትኩረት ሰጠው ነበር እንደፈለጉ ያደረጉ ነበር ከዛ በኋላ ያቺ ሴት የመጀመሪያ ልጇን ስትወልድ ሙሉ ትኩረቷ ልጇ ላይ ይሆናል ያሀኔ ለወንዱ የምትሰጠው ትኩረት ይቀንሳል ሙሉ ትኩረቷ ትኩረቷ ልጇ ላይ በሚሆንበት ጊዜ ከፍተኛ የስራ ጫና ና የአይምሮ ጫና ይበዛባታል በነገራችን ላይ ጋር ወንዶች ማወቅ ያለባችሁ ልጅ ስለወለደች ትኩረቷ ልጇ ላይ ሆነና አንተን ማለት ሳይሆን ሴቶች ልጅ በሚወልዱበት ጊዜ አካላቸውም አይምሮቸው ሙሉ ለሙሉ በልጁ እሳቤ ውስጥ ስለሚሆን በጣም ይዝላሉ አንደኛ አካላዊ ስራ ጫና ከፍተኛ ይበዛባቸዋል ሁለተኛ በአይምሮም ልጁን በማሳደግ ሂደት ላይ ከፍተኛ ጫና ውስጥ ይገባሉ በዚህ የተነሳ በመሀላቸው በባልና ሚስት ያለ ክፍተት ሊቀንስ ይችላል ወንዶች በዚህ ወቅት ላይ ሴቷ ልጅ ከወለደች በኋላ እንደ በፊት አልሆነችልኝም ግንኙነት አሁን ላይ እየከለከለች ነው የሚል ነገር የምታነሱ ወንዶች እና በዚህ ምክንያት የተነሳ ችግር የተፈጠረባችሁ ካላችሁ ማድረግ ያለባቸው የመጀመሪያው ነገር ሴቷን ማገዝ ነው እንግዲህ ይህን ነገር መረዳት እና ሴቷ ከአካላዊም ወይም ጫና ትንሽ ቀነስ እንድትል ማድረግ እናንተ ማገዝ አለባችሁ አካላዊ ስራ የሚበዛባት ከሆነ ጫናዎች የሚበዙባት ከሆነ ያህን ነገር መተጋገዝ ከዛ ውጪ ደግሞ በግልጽነት መነጋገር ነው እንግዲህ አይምሮዋን ያስጨነቃት ያሳሰባት ጉዳይ ካለ እንዲሁም ደግሞ አካላዊ ያደከማት ለግንኙነት ዝግጁ እንዳትሆን ያደረጓት ነገሮች ካሉ በግልጽነት መነጋገር ይኖርባቸዋል ነገር ግን ይሄ እንደ አንደኛ ምክንያት ይጠቀሳል ሁለተኛው ነገር ግንኙነት ላይ ህመም የሚፈጠርባት ከሆነ ነው እንግዲህ እዚህ ጋር ማወቅ ያለባችሁ ለትዳሯ ስትር በርካታ ሴቶች ግንኙነት የሚፈጽሙት አንዳንድ ጊዜ እያመማቸው በግንኙነቱ ህመም የተሰማቸው ደስታ ሳይሰጣቸው ነገር ግን ለትዳራቸው ብቻ ብለው ግንኙነት የሚያደረጓሉ ወንዱን ለማስደሰት ብለው ይሄ ከምን ጋር የተያያዘ ነው ከብዙ ምክንያቶች ጋር ይያያዛል አንድ ሴት በዋናነት የብልት መድረቅ ችግር ከተከሰተባት በግንኙነት ሰዓት ላይ ከፍተኛ ህመም ሊሰማት ይችላል ሌላው ከሆርሞን መዛባት ጋር ተያይዞም እንደዚሁ ሴቶች ግንኙነት ላይ ህመም ሊፈጠርባቸው ይችላል ቅድመ ወሲብ ላይ ወንዱ ሴቷን በተገቢው መንገድ ባለማዘጋጀቱ የተነሳም ሴቶች ግንኙነት ላይ ብልታቸው ይደርቅና ከፍተኛ ህመም ውስጥ ይገባሉ ስለዚህ ሴት ልጅ ግንኙነት እንድትከለክል ከሚያደረጓት ነገር ውስጥ ሌላኛው ምንድን ነው ማለት ነው በግንኙነት ሰዓት ላይ የሚፈጠሩ ህመሞች ናቸው ለተወሰነ ጊዜ ያቺ ሴት የባሏን ላለ ላለመከልከል ስትል ብቻ ግንኙነቱን ህመሙን እየቻለች ልታደርግ ትችላለች ከዛ በኋላ ህመሙ እየባሰባት በሚሄድበት ጊዜ ግንኙነትን እስከ መጥላትና እስከ መከልከል ደረጃ ትደርሳለች በዚህ ጊዜ ወንዶች ማድረግ ያለባችሁ አንደኛ በድርቀት ምክንያት የተከሰተ ብልቷ ደርቆ ቅድመ ወሲብ በደንብ ባለማዘጋጀታችሁ የተነሳ ችግር ከሆነ ይሄ መፍትሄው ምንድነው ቅድመ ወሲብ ላይ ሴቷን በደንብ ማዘጋጀት ነው ሰአት ወስዳችሁ ብልቷ በደንብ እንዲረጥ በአካልም በአይምሮም ሴቷ ለወሲቡ በደንብ ዝግጁ እንድትሆን የማድረግ ስራ መስራት ይኖርባቸዋል ሁለተኛው በግልጽነት መነጋገር ነው እንግዲህ ግንኙነት ላይ ሴቷ ህመም ካለባት በግልጽነት መነጋገር ሴቶችም እንደዚህ አይነት ህመም ሲፈጠርባችሁ ዝም ብላችሁ ህመሙን ችላችሁ ከመሄድ ይልቅ ህመሙ ህመም እንዳለባችሁ እና በምን ምክንያት እንደተከሰተ መፍትሄውስ ምን እንደሆነ በግልጽነት ከተዳራጋራችሁ ጋር መነጋገር እና መፍታት ይኖርባቸኋል ነገር ግን ህመም በራሱ ሴቶች ግንኙነትን እንዲከለክሉ ያደርጋቸዋል ሶስተኛው ከዚህ በፊት ግንኙነት ላይ ወንዱ በደ የሚያስደስታት ከነበረ ና አሁን ላይ ግን ያሀ ነገር እየቀነሰ ከመጣ ነው ይሄ እጅግ በጣም ከፍተኛ ችግር ያመጣል መጀመሪያ በተዳር ህይወታችሁ በፍቅር ግንኙነት ላይ ያላችሁ ወንዱ ሴቷን በደንብ ያረካት ከነበረ እና ከጊዜ በኋላ ግን ግንኙነት ላይ እሷን ማስደሰት ካቆመ ግንኙነት ላይ ቶሎ እየጨረሰ ከሆነ ለእሷ ትኩረት መስጠት ካቆመ እነዚህ ነገሮች ሴቷ ግንኙነትን እንድትርቅ እንድትጠላ እያደረጋት ይሄዳል ይሄ ለምንድን ነው በውስጧ ጥያቄ ይፈጠርባታል ለምን ቀነሰ ችግሩ ም ምንድን ነው እኔን ጠላኝ ወይ የሚል ጥያቄ በሴቷ ውስጥ ይፈጠራል በፊት በደንብ ግንኙነት ያረገኝ ነበር አሁን ግን ቶሎ አንድ ዙር ሁለዙር ግንኙነቱን አርጎ አርጎ ይወርዷል እሱም ለእኔ ትኩረት አይሰጠኝም ለምንድን ነው የሚል ጥያቄ በሴቶቹ ላይ ይፈጠራል ስለዚህ ወንዶች ከዚህ በፊት ግንኙነት ላይ በደንብ ታረጓት ከነበረ ና አሁን ግን ከጊዜ በኋላ ችላ እያላችሁ እሷንም ማስደሰት ካቆማችሁ በዚህ የተነሳ ሴቶች ግንኙነትን እንዲጠሉ እንዲርቁ ያደርጋል ይሄን ማወቅ አለባችሁ ይሄ መፍትሄው በግልጽነት መነጋገር ነው ለምንድን ነው በፊት በደንብ ያስደስታት የነበረው አሁን ለምን ቀነሰ ወንዱ ያልተመቸው ነገር አለ ወይ ሴቷ ስላይ ችግር አለ ወይ ይሄንን ነገር በግልጽነት በመነጋገር ችግሩ መፍታት ትችላላችሁ ሌላው ከሆርሞን መዛባት ጋር ተያይዞ የሚመጡ ለውጦች በራሳቸው አንድ ሴት ግንኙነትን እንድትከለክል ከግንኙነት እንድትርቅ ያደርጓታል በተለይ በተለይ ልጅ ሴት ልጅ ልጅ የመውለድ እድሜዋ በሚቆምበት ወቅት ላይ ከፍተኛ የሆርሞን ለውጦች ይኖራሉ ብዙ ጊዜ አንድ ሴት ወደ አርባ እና ከዛ በላይ እየሆነች ስትሄድ ልጅ መውለዲያ መውለጃ እድሜዋ እየገፋ ወይንም የሀ ወቅት ያለቀ በምትሄድበት ጊዜ ላይ ከፍተኛ የሆርሞን መለዋወጥ ይኖራል በዛ ወቅት ላይ ከዚህ ጋር ተያይዞ የሚመጣ የብልት ድርቀት ይኖራል እሱ በራሱ ግንኙነት ላይ ከፍተኛ ህመም ስለሚፈጥርባት ይሄ ነገር እንደዚህ ከግንኙነት መራቅና ከወንድ ጋር ግንኙነት ማድረግ ያለመፈለግ ስሜቶች ይመጣሉ ይህንንም። ከግምት መክተት አለባችሁ ሌላኛው አመጋገብ ነው እንግዲህ በተለይ በተለይ ሴቶች ከሆርሞን ጋር ተያይዞ ከፍተኛ ችግር የሚፈጥሩ ምግቦች አሉ እነዛን ነገሮች መመገብ የለባችሁም ሴቶች የምትመገቡትን ነገር ማወቅ አለባችሁ ጤናማ አመጋገብ መመገብ አለባችሁ ጤናማ አመጋገብ አትክልትን ፍራፍሬን ጥራጥሬን ያማከለ ከየትኛውም የምግብ አይነት አደበላልቃችሁ አልቃችሁ ለሰውነት ጠቃሚ የሆነ አመጋገብ መከተል አለባችሁ አለበለዚያ የሆርሞን መዛባት ች ግር ይመጣል እነዛ ነገሮች ተያይዘው የሚያመጡት ወሲባዊ ችግሮች አሉ እነዚህ የሆርሞን መዛባት ከአመጋገብ ጋር ተያይዞ የሚመጡ ነገሮች በራሳቸው ግን አንድ ሴት ግንኙነት ላይ ያላት ፍላጎት እንዲቀንስ የማድረግ አቅም አላቸው እሱንም ልታውቁ ይገባል ሌላው ሰውነታዋ ላይ ያላት አመለካከት ይሄ ብዙ ሴቶች ላይ ይከሰታል ከዚህ በፊት ወንዶች እዚህ ጋር ማወቅ ያለባችሁ ሴቷን በደንብ ታደንቋት ከነበረ ሰውነት አካሏን ታደንቁላት ከነበረ ይሄ ነገርሽ ያምራል የምትሏት ከነበረ እና ይህንን ነገር አሁን ላይ ካቆማችሁ በተለይ በተለይ በትዳር ህይወት ውስጥ ያላችሁ ጥንዶች መጀመሪያ በፍቅር ግንኙነት እያላችሁ ወይንም የተጋባችሁ ሰሞን ላይ በጣም ታደንቁላት የነበረ የሰውነት ክፍሏ ካለ ግንኙነትም ላይ ሊሆን ይችላል የተለያዩ ነገሮች ላይ እሷን አካል አካላዊ ተኮር ነገሮች ላይ ታደንቋት ከነበረ እና አሁን ላይ ያህንን ነገር ከተዋቹ ሴቷ ሰውነቷ ላይ የሚኖራት አመለካከት ይቀንሳል አሁን ላይ ሰውነቴ ተበላሽቷል ማለት ነው በፊት ይሄን ነገር ያደንቅልኝ ነበር አሁን ዝም ያለኝ አሁን አካሌ ላይ ሰውነቴ ላይ ማያደንቅልኝ ይሄ ውበቴ እየጠፋ ነው ማለት ነው የሚል እሳቤ ውስጥ ይገባሉ ይሄ ታዲያ በኋላ ላይ ሴቷ ሰውነቷን እንድትጠላው ያደርጋታል ይሄ ነገር ግንኙነትም እንዳታደርግ ያደርጋታል ምክንያቱም በግንኙነት ሰዓት ላይ ነጻ አትሆንም ደስተኛ አትሆንም ሰውነቴን አልወደደውም የሚል እምነት ውስጥ ትገባለች ይሄ ነገር በጣም ግንኙነት ላይ የመሸማቀቅ ስሜትን ይፈጥርባታል የወሲብ ተነሳሽነቷን በከፍተኛ ሁኔታ እንዲደክም ያደርጋል ስለዚህ በጣም ከግንኙነት በዚህ ምክንያት ልትርቅ ትችላለች ወንዶች ይህንን ነገር ማወቅ አለባችሁ ይህንን ነገር በጣም በጣም ቦታ ሰታችሁ ልትሰሩበትም ይገባል ሌላው የህመን ማስታገሻ መድኃኒቶች ናቸው በተለይ በተለይ ሴቶች ከህመም ማስታገሻ ጋር ተያይዞ እና ደግሞ ከወሊድ መቆጣጠሪያ ጋር ተያይዞ የምትወስዷቸው መድኃኒቶች ወሲባዊ ችግሮችን ያመጣል ይህን ማወቅ አለባቸው አንድ ሴት በተደጋጋሚ የህመም ማስታገሻዎችን የምትወስድ ከሆነ እና ለረጅም ጊዜ የወሊድ መቆጣጠሪያ የምትጠቀም ከሆነ በተለይ በተለይ ዝም ብላችሁ በራሳችሁ ፍቃድ የምትጠቀሙ ከሆነ የሆርሞን ለውጦች ስለሚያመጣባችሁ ያ ነገር ወሲባዊ ህይወታችሁ ላይ ጫና ይፈጥርባቸዋል የወሊድ መቆጣጠሪያ ስትጠቀሙ ሴቶች የህክምና ባለሙያዎችን ማማከር አለባችሁ ከናንተ ሰውነት ጋር ከናንተ ተፈጥሮ ጋር የትኛውን የወሊድ መቆጣጠሪያ ብትጠቀሙ ነው ጥሩ የሚሆነው የሚመከረው ሚለውን በእናንተ ፍቃድ ብቻ ሳይሆን የህክምና ባለሙያ አማክላችሁ ከእናንተ ጋር የሚሄደውን ቢያዝላችሁ መልካም ነው ነገር ግን ዝም እያነሳችሁ የምትጠቀሟቸው ነገሮች የሆርሞን መልዛባት ችግሮችን ስለሚያመጣ የወሲባዊ ህይወታችሁ ለከፍተኛ ከፍተኛ ጫና ያሳድራል ሌላኛው የመጨረሻው ሴት ልጅ ግንኙነትን ልትከለክል የምትችልበት ነገር ምንድን ነው በጊዜ ሂደት የሚመጡ ለውጦች ናቸው ለምሳሌ የፈሳሽ መብዛት ይሄ በርካታ ሴቶች ላይ ይከሰታል አንዳንድ ሴቶች ግንኙነት ሲፈጽሙ ከፍተኛ ፈሳሽ ከብልታቸው ይወጣለ በዚህ የተነሳ ግንኙነትን የሚጠሏሉ ግንኙነት ለከፍተኛ ፈሳሽ ሲወጣባቸው በዛ የተነሳ የሚያፍሩ የሚሸማቀቁ ወንዱ ምን ይለኛል የተዳራ አጋሪ ምን ይለኛል የሚል ፍራቻ ውስጥ ስለሚገቡ ይሄ ነገር ግንኙነት ላይ በጣም እንዲሳቀቁና ከግንኙነት እንዲያረቁ ያረጋል ከዚህ ጋር ተያይዘው ሌሎችም ችግሮች አሉ ለምሳሌ ድምጽ ሊሆን ይችላል ከብልት ሴት ልጅ ግንኙነት ስታደርግ ልክፈስ መሰል ድምጽ አንዳንድ ሴቶች ላይ ይወጣል በግንኙነት መሀል ላይ የሚፈጠሩ ድምጾች አሉ እነዛም ነገሮች ሴቶቹን በጣም የማሸማቀቅ የማሳፈር ባህሪ ውስጥ ስለሚከታቸው በኋላ ልክ ግንኙነትን ሲያስቡ ይሄ ነገር ስለሚመጣባቸው በዚህ የተነሳ ግንኙነትን እምቢ የማለት ነገር የመፍራት የመሸ ነገር ይፈጠራሉ እንደ አጠቃላይ ግን አንድ ሴት ልጅ በፍቅር በትዳር ህይወት ውስጥ ስትኖር ግንኙነት ለወንዱ የምትከለክልባቸው መሰረታዊ ስምንት ምክንያቶች እነዚህን ይመስላሉ ማለት ነው ዶክተር ዮናስ ነበርኩኝ ላይክ ሼር በማድረግ ይህን መረጃ ለሌሎችም አጋሯቸው ለቤት አዲስ የሆናችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ ሁኑ የዛሬን በዚሁ በቃው በቀጣይ ቀን ደግሞ አዲስ አስተማሪ ሀሳብ ይዤላችሁ ዳግም እንገናኛለን እስከዛው በያላችሁበት መልካም ጊዜ